ሰላም የነሰር ልጆች ቅዱስ ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ። ሰብስክራይበሮች ደግሞ ሁላችሁም ይሄንን ቪዲዮ ላይክ እና በዛሬ ቪዲዮ እንደተለመደው ላይቭ ትሬድ ታደርግላችሁ ነው ቪዲዮ የምሰራላችሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ኦኬ በዛሬ ቪዲዮ እንግዲህ አንድን ትሬድ ከመግባታችሁ በፊት ምን አይነታችሁ መግባት እንዳለባችሁና ከገባችሁም በኋላ ቴክ ፕሮፊት እና ስቶፕ ሎስ የቱ ጋር ማስቀመጥ እንዳለባችሁ እነግራችኋለሁ። እስከ ቪዲዮ መጨረሻ አብራችሁን እናም በተጨማሪ ደግሞ ሲግናል የምለቀበት ፕራይቬት ቴሌግራም ቻናሌን መቀላቀል የምትፈልጉ አናግሩኝ ብያችኋለሁ። በኢንስታግራም ወይም በቴሌግራም ዩዘር ኔም በኩል አናግሩኝ ብያችኋለሁ። እናም በቅርብ ጊዜ ውስጥ ከ$20 ወደ $500 አካውንታችንን የማሳደግ ቻሌንጅ ይኖራናል ማለት ነው። ቴሌግራም ቻናላችንን ተቀላቀላችሁ አሁኑኑ ተቀላቀሉ። እናም ይሄንን ቪዲዮ ፖስት እንዳደረኩት አንደኛ ላይ ኮሜንት ለጻፈልኝ ልጅ $5 ጊፍት ይኖረዋል ማለት ነው። ሌትስ ጎ ወደ ቪዲዮ። ኦኬ ጋይስ ያው እዚህ ጋር USD ላይ ኢንትሪ ፖይንት አግኝቻለሁ። እዚህ ጋር ያው እንደምታዩ ነው ሴትአፑን ሴል ፖዚሽን ነው ያስኩት። ቢፎር ስክሪንሾቱን ላሳያችሁ። ያው እነን ይመስላል። ይሄንኑ ስክሪንሾት ለቴሌግራም ፕራይቬት ቻናል ሲግናል ይሰጠውት ማለት ነው። ያው አሁን ፕሮፊት ላይ ነን ያው ያለ ነው እንደምታዩት ነው። ሲግናል ሰጥቻለሁ ለንደን ሴሽን ሲጀመር ግቡ ብያቸው ማለት ነው። አሁን ኦሬዲ ለንደን ሴሽን ከጀመረ ቆይቷል። አሁን ራሱ ያው እንደምታዩት ነው። ኦኬ ያው እንደነገርኳችሁ USD ነው ታርጌት የመጨረሻ ያደረኩት እዚህኛው ዲማንድ ስር ድረስ ነው ማለት ነው። እዚህ ጋር ምን አይነት እንደገባው አናላይዝ ላድርግላችሁ። እዚህ ጋር ዴሊ ታይም ፍሬም ላይ ያለ አንድ ሰፕላይ ዞን አለ። እሱ ላይ ነው ማርኬቱ ሪአክት ያደረገ ያለው አሁን ላይ ማለት ነው። እዚህ ጋር ደግሞ ወደ 4 ሃወር ስንሄድ 4 ሃወር ላይ ያለ ሰፕላይ ዞን አለ። እሱ ላይ ማርኬቱ ሪአክት አድርጓል። 1 ሃወር ላይ ስንሄድ ራሱ ያለ እዚህ ጋር ሰፕላይ ዞን አለ። እሱ ላይ ነው ማርኬት ሪአክት ያደረገ ያለው ማለት ነው። እና ወደ 15 ሚኒት ላይ ስንሄድ ደግሞ ያለች አንድ ሰፕላይ ዞንም አለች። እዛ ላይ ነው ኢንተር ያደረኩት ማለት ነው። ስሞል ታይም ፍሬም ላይ ነው ይሄንን ትሬድ የገባሁት ማለት ነው። እንዳያችሁት ከቴክ ፕሮፊት 1 እስከ ቴክ ፕሮፊት 4 ድረስ ታርጌት ሰጥቻለሁ። እንዳያችሁት ነው ቴክ ፕሮፊት 1 ሂት አድርገናል ጋይስ። ያው እዚህ ጋር እንዳያችሁት ነው ቴክ ፕሮፊት 1 ሂት አድርገናል። ሌትስ ጎ ቴሌግራም ቻናል ላይ ቤተሰቦች እነን ያው ቴክ ፕሮፊት 1 ሂት አድርገናል የሚለው ይሄንን ሼር ላድርግላችሁ። እዚህ ጋር ደግሞ የገባሁት የUSD JPY ሲግናል ያው ቢፎሩ ይሄንን ይመስላል። ያው አፍተር ይሄን ያህል ፕሮፊት ራን አድርጓል ማለት ነው። ኦኬ ሌትስ ጎ USD ከቴክ ፕሮፊት 1 አልፎ ወደ ቴክ ፕሮፊት 2 ድረስ የተቃረበ ነው ማለት ነው። እዚህ ሌቨል ላይ ደግሞ ሪአክት ሊያደርግ ይችላል። እዚህኛው አሁን ያለበት ሌቨል ላይ ሪአክት ያደርጋል ወደ ላይ ይወጣል ብዬ ነው በቃ እኔ አሁን ኤክስፔክት ማድረጋው ማለት ነው። እዚህ ጋር ያለው ዲማንድ ዞን እሱን እንኳን ባይነካም ይወጣል ግን ወደ ላይ። USD JPY ያው ቀደም መጀመሪያውን እንዳሳየዋችሁ ነው። ያው ይሄን ያህል ወደ 31 ፒፕስ ፕሮፊት ራን አድርገናል። ያውና እዚህ ጋር ሪአክት ያደረገ ነው ማርኬት ወደ ላይ የተመለሰ ነው እንዳልኳችሁ የUSD እዚህ ጋር አንዱን ሰፕላይ ዞን ተቻርጎ ወደ ታች ይመለሳል ብዬ ነው ማስበው ማለት ነው። እዚህ ጋር እንም ብሬክ ያደርጋልና የኛው ሰፕላይ ዞን ድረስ ደግሞ ይደርሳል ብዬ አስባለሁ። ከዚህ አልፎም ከዚህኛው ሰፕላይ ዞን ድረስ ማለት ከዚህ ሰፕላይ ዞን አያልፍም ማለት ነው። እዚህ ጋር ያለው ዲማንድ ታይናካ ነው ይሄው። ኦኬ ያው ጋይስ እንዳያችሁት ነው ማርኬቱ ወደ ላይ ወጥቷል እስከ ላይኛው ሰፕላይ ዞን ድረስ እንደነገርኳችሁ ነው። እዚህኛው ሰፕላይ ዞን ላይ ደርሷል እና ኒውስ ማለት ዜና ማለት እንዳያችሁት ነው። እዚህ ጋር 55 ቀረዋል ዜና ያው እንዳያችሁት ነው።
ዜናውን ትሬድ እናደርጋለን አምባራም ሲባኒውስ ነው ትሬድ የምናደርገው ያው እዚህ ጋር እንደምታዩ 34 33 እያለ ነው ፖዚሽናችንም በዚህ በኩል አለ ስቲና ያለን ምን እንደሚፈጠር 8 ሰከንዶች ቀርተውታል ኦኬ ሌትስ ጎ እስቲ ምን እንደሚፈጠር አብራችሁ ታያላችሁ ማለት ነው ያው 7 6 ያው ወርዷል ቴክ ፕሮፊት ሂት አድርገናል አባቴ ሌትስ ጎ ፋሚሊ ያው በጣም ወረታች እየወረደ ነው በጣም ማለት ነው አሁን ነው ስቶፕ ሎሳችሁን ወደ ቴክ ፕሮፊት 1 ማስጠጋት ያለባችሁ ማለት ነው ይሄንን ልንገራችሁ ላያችሁት ነው ጋይስ የኢሮኒውስ ራሱ ኔጌቲቭ ላይ ነው ያለው ለዛ ነው የማርኬቱን በቃ ይወርዳል ኦሬዲ እኛ ባልነው ዳይሬክሽን ይሄዳል ማለት ነው ጋይስ ቴክ ፕሮፊት 3 ሂት አድርገናል another one አንድ ነው የሚቀረን አባ አንድ ቴክ ፕሮፊት ነው የሚቀረን አሁን ላይ 52 ፒፕስ ፕሮፊት ረን አድርገናል ኦኬ ነን ሼር ላድርጋችሁ ኦኬ ጋይስ ማርኬት ወር ላይ ሪትረስ አርጎ ነው የተመለሰ ያለውና ለምን ይሄን ሪትረስ ወር ላይ እንዳደረገ ላሳያችሁ እዚህ ጋር ኦኬ አሁን ያለ ነው 15 ሚኒት ላይ ነው እንዳያችሁት ነው እዚህ ሌቨል ላይ ደግሞ ሪአክት ያደርጋል ኦኬ ሌትስ ጎ አሁን 5 ሚኒት ላይ ነው ያለ ነው 5 ሚኒት ላይ ያለች አንድ ድሮፕ ቤዝ ድሮፕ የምንላት እዚህ ጋር ያለች ሰፕላይ ዞን አለች እሷ ማርኬቱ ተቻርጎ ነው የወርታች እየወረደ ያለው ማለት ነው በቃ አሁን ትንሽ ፒፕስ ነው የሚቀረው ጋይስ እንዳያችሁት ነው USD ትንሽ ፒፕስ ነው የሚቀረው ሌትስ ጎ በጣም እየወረደ ነው ጋይስ አይነከው ቢመለስስ የተመታዩ ሂት ይላል አባቴ ቴክ ፕሮፊት ፎርም ሂት አድርገናል ሌትስ ጎ ቴክ ፕሮፊት ፎር ሂት ቴክ ፕሮፊት ፎር ሂት አድርገናል ጋይስ ሌትስ ጎ